The Alchemist ይህንን መጽሐፍ ለመጻፍ ሁለት ሳምንት ብቻ ነበር የፈጀብኝ። በጣም ፈጣን ጻፊ ነው ብላችሁ ልታስቡ ትችላላችሁ። ነገሩ ግን መጽሐፉ በመጀመሪያ ነፍሴ ውስጥ ተጽፎ ነበር። ሁሉንም ነገር ቀድሜ አውቀዋለሁ። መጽሐፍ ብቻ ነበር የቀረኝ። ከጻፍኩትም በኋላ በደንብ አልተሸጠልኝም ነበር። ከጥቂት ጊዜ በኋላ ግን መጽሐፉ የዓለማችን አንደኛ ሆነ። አሁን ላይ 65 ሚሊዮን የሚሆን እትም ተሽጧል። ይሄ ሁሉ የሆነው ግን በልባችሁ ያዛችሁት ማንኛውንም ነገር ከተከተላችሁ ይቻላል። እናንተ የምትፈልጉት ነገር ለእናንተ ለመስጠት ጊዜ አይፈጅባትም። ፓውሎ ኮኤሎ ብራዚሊያዊ ደራሲ ሲሆን The Alchemist የሚለውን መጽሐፍ በፖርቹጊዝ ቋንቋ በ1988 ወደ ገበያ አቅርቧል። ይህም መጽሐፍ አሁን ዓለም ላይ ካሉ ምርጥ መጽሐፎች አንደኛው ነው ተብሎ ይታሰባል። በውስጡም ያለው ታሪክ በጣም ጠቃሚ ነው ብዬ ስላሰብኩ ዛሬ እሱን አቀርብላችኋለሁ። አብራችሁን ቆዩ። ታሪኩን በዚህ ይጀምራል። ሳንቲያጎ የሚባል ልጅ በስፔን ይኖር ነበር። ወላጆቹ ቄስ እንዲሆን ቢፈልጉም እሱ ግን ዓለምን መዞር ስለሚወድ እረኛን መሆን መረጠ። ነፃ ነፍስ ነበረው እና በጎቹን እየመራ ከከተማ ወደ ከተማ መጓዝ ያስደስተው ነበር። እናም በአንድ ወቅት ለነጋዴ ጥቂት ሱፍ ለመሸጥ አንደሉሲያ የተባለ ከተማ ውስጥ ገባ። እዛም በነበረበት ወቅት የነጋዴውን ልጅ በጣም ወደዳት። ነገር ግን እጣ ፈንታው ሌላ ነገር የፈለገ ይመስላል። ወደ መንደሩ እየሄደ ሳለ ምሽቱን ከበጎቹ ጋር የተዘጋ ቤተ ክርስቲያን ውስጥ ለማሳለፍ ወሰነ። ሾላ ዛፍ ስር መርጦ ከተኛ በኋላ አንድ ህልም ያያል። በህልሙም በግብጽ የሚገኙት ፒራሚዶች ውስጥ ያለ የተደበቀ ሀብትና ብዙ ወርቆች እንዳሉ ያያል። በህልሙም ተገርሞና እርግጠኛ ስላልሆነ ታሪፋ በመትባል ቅርብ ቦታ አንዲት አሮጊት ሴት እንዳለች ይገነዘባል። ሴትዮዋ ህልም ተርጓሚ እንደሆነች ስላስታወሰ እሷን ሊያያት ሄደ። ሴትዮዋ በመጀመሪያ ገንዘቡን በተሳካ ሁኔታ ካገኘ አንድ አስረኛውን እንዲሰጣት ቃል እንዲገባላት አደረገችው። ከዛም በህልሙ መሰረት ሀብቱን ለማግኘት ወደ ግብጽ ፒራሚዶች መሄድ እንዳለበት ተረጎመችለት። እሱም ደስተኛ አልነበረም። እኔማ ይህንን አውቃለሁ፣ ከዚህ በላይ እንድታረጉሚልኝ ነበር የምፈልገው ብሎ ከቤቷ ወጣና ድጋሚ በህልሞች ማመን እንደሌለበት ተገነዘበ። በድጋሚም ከነጋዴው ልጅ ጋር መቼ እንደሚገናኝ እያሰበ መንቀሳቀሱን ቀጠለ። በዚያው ከተማ ሳንቲያጎ የሳሌም ንጉሥ ነኝ ብሎ ራሱን የሚጠራውን መልከ ጸዲቅን አገኘው። መልከ ጸዲቅም ለሳንቲያጎ ያየውን ህልም ደግሞ ነገረው። ሳንቲያጎ ግራ ተጋባ። እንዴት ነው የያዘውን ሰውዬ ስላየሁት ህልም ሊያቅ ይቻለው አለ። መልከ ጸዲቅ ግን ግራ መጋባቱን አውቆ እጣ ፈንታውን እንዲገነዘብና ህልሙን እንዲከተል አበረታታው። እናም እንዲህ ብሎ ነገረው፣ አንድን ነገር በእውነት ስትፈልግ ምድሪቷ በሙሉ አንተ እንድታሳካው ለመርዳት ታሴራለች። እናም ለሳንቲያጎ የሚያስፈልገው የመጨረሻ ግፊት ይህ ሊሆን ይችላል። በጎቹን ሁሉ ሽጦ አንድ አስረኛ የሚሆነው ገቢውን ለሽማግሌው በክፍያ መልክ ሰጠ። ከዛም ጉዞውን ወደ ግብጽ ጀመረ። ግብጽም እንደደረሰ ሁሉም ነገር ለሱ አዲስ ሆነበት። ይህንን አዲስ ቦታ በማሰስ ላይ ያለ በቡና ቤት ውስጥ አንድ ሰው አገኘ። የስፓኒሽ ቋንቋ ተናጋሪ እንደሆነ ሲረዳም ይበልጥ ደስ አለው። እናም ይህ ሰው ወደ ፒራሚዶቹ የሚወስደውን መንገድ እንደሚያውቅ ይነግረዋል። ሳንቲያጎ ማምኖት ለጉዞ እንዲያዘጋጀው ገንዘቡን ሙሉ ለዛ ሰውዬ ይሰጠዋል። በሚገርም ሁኔታ ግን ሰውየው ሌባ ሆኖ ተገኘ። ሙሉ ገንዘቡን ዘርፎ ሸሽቷል። ሳንቲያጎ በነገሩ በጣም ተጎድቶ ነበር። ብዙ ደቂቃ ቁጭ ብሎ አለቀሰ። ከደቂቃዎች በኋላ ግን ተነስቶ ወደ ተልእኮ የሚወስደውን መንገድ መፈለጉን ቀጠለ። በዚያው ገበያ በኮረብታ መንገድ ላይ ክሪስታሎችን የሚሸጥ ሱቅ ተመለከተ። ምግብ የመግዣ ብር እንኳን ስላልነበረው ባለሱቁን የሚጸዳ ነገር ካለ ላጽዳልህና በምላሹ ደግሞ የሚበላ ነገር ስጠኝ አለው። ነጋዴውን ፈቀደለትና ሳንቲያጎ ወደ ማጽዳቱ ገባ። ነጋዴው ግን አንድ ነገር ልብ ማለት ጀመረ። ሳንቲያጎ ማጽዳት ከጀመረ በኋላ ብዙ ደንበኞች ሱቁን እየጎበኙት እንደሆነ አስተዋለ። ነጋዴውም ይሄ ልጅ መልካም እድልን ይዞልኝ ነው የመጣው ብሎ መቀጠር ይፈልግ ከሆነ ብሎ ጠየቀው። ሳንቲያጎም በጊዜው ምንም ያደረገው ነገር ስላልነበረው ተስማማ። ሰራተኛ በነበረበት ወቅትም ሳንቲያጎ ንግዱን ለማስፋፋት ብዙ አዳዲስ ሀሳቦችንና እቅዶችን ይዞ መጣ እና ሁሉም እቅዶች ውጤታማ ሆኑ። ብዙም ሳይቆይ ነጋዴውና ሳንቲያጎ ጥሩ ገንዘብ አገኙ። በሱቁ ውስጥ መስራት ከጀመረ 11 ወራት አልፈውታል። አረብኛ ቋንቋም አቀላጥፎ ስለነበር አሁን ወደ ስፔን ለመመለስ በቂ ገንዘብ ነበረው። በጎቹን ሁሉ መልሶ ገዝቶ የተደላደለ ኑሮን መኖር ይችላል። ነገር ግን ምንጊዜም ወደ ህልም መሄድ ፈጽሞ እንዳታቆም ያለውን ንጉሱን መልከ ጸዲቅን ያስታውሰዋል። ስለዚህም የተደበቀውን ሀብት ፍለጋ ጉዞውን ለመቀጠል ወሰነ። ጉዞውን እየቀጠለ እያለ አንድ እንግሊዛዊ አገኘ።
እንግሊዛዊው በጣም የተማረና ሁልጊዜም በመጽሐፍት የተጠመደ ሰው ነው። ዓለማዊ ህይወቱን ሁሉ ትቶ ነበር እና ብቸኛው ተልእኮ አናልኬሚስት የሚለውን ሁነተኛ ቋንቋ የመረዳት ኃይል ያለውን ሰው ማግኘት ነበር። እናም አልኬሚስቱ ተማሪው አድርጎ እንዲቀበለውና የአልኬሚ ጥበብን እንዲያስተምረው ይፈልግ ነበር። አልኬሚስት ማለትም ነገሮችን የመቀየር ኃይል ያለው ሰው ነው። አልኬሚስቱ እርሳሱን ወደ ወርቅ ሊለውጥ እንደሚችል ይታመን ነበር። እየተጓዙ ሳለም በበረሃው መካከል ትልቅ የጎሳ ጦርነት እየተካሄደ ስለነበር መንገድ መቀየር ነበረባቸው። ለጊዜው ለመጠለል ብለውም የውቅያኖስ ወንዝ ላይ ደረሱ። ነገር ግን እንግሊዛዊው አልኬሚስቱ እዚህ እንደሚኖር ስለሚያውቅ በጣም ደስተኛ ነበር። ስለዚህም ሳንቲያጎን ጠራውና የአልኬሚስቱን ቤት የሚያውቅ ሰው ካለ በአረብኛ ቋንቋ በመጠየቅ አግዘኝ አለው። ሳንቲያጎም ተስማምቶ ብዙ ሰዎችን መጠየቅ ጀመረ። ማንም ሰው ሊነግረው አልቻለም። በመጨረሻም አንዲት ወጣት ልጅ ያገኛል። ልክ እንዳያት ልቡ መምታት ጀመረ። በመጀመሪያ እይታ ፍቅር ያዘው። ስሟ ፋጡማ ይባላል። ድፍረቱን ሁሉ ሰብስቦ ስለ አልኬሚስቱ መኖሪያ ቤት ይጠይቃታል። እሷም አልኬሚስቱ ወደሚኖርበት ቦታ ጠቆመችው። እንግሊዛዊውም በደስታ ተሞላ። እየሮጠ አልኬሚስቱ ወደሚኖርበት ድንኳን ተጠጋ። አልኬሚስቱንም አግኝቶ ስለ ፍላጎቱ ሲናገር አልኬሚስቱ እንዲህ ብሎ ጠየቀው። ይህንን ቅጽበት ለአስር ዓመታት እየጠበቅኩ ነው ትላለ። ነገር ግን እርሳስን ወደ ወርቅ ቀይረ ታውቃለህ አለው። እንግሊዛዊም አይ አላውቅም አለ። አልኬሚስቱም በመጀመሪያ ለራስ እንድትሞክርና ካልተሳካልህ እንደገና ተመልሰ እንድትመጣ ብሎ ነገረው። እንግሊዛዊም ለጊዜው ቦታውን ለቆ ሄደ። ይህ በእንዲህ እንዳለ ሳንቲያጎ ፋጡማን በድጋሚ አግኝቶ ፍቅሩን ተናዘዘ። እሷን ማግባት እንደሚፈልግ ተናገረ። ፋጡማም ለሱ ተመሳሳይ ስሜት ተሰምቷት እንደነበር ነገረችው። ነገር ግን ፋጡማ በመጀመሪያ ሀብቱን ለመፈለግ ጉዞውን እንዲቀጥል አበረታታችውና እሷ እዛው ውቅያኖስ ላይ ሆና እንደምጠብቀው ነገረችው። ሳንቲያጎም በጉጉት ወደ ውቅያኖሱ ዳርቻ ሄደ። ለፋጡማ ያለውንም ፍቅር በማንጸባረቅና በፍቅር ስንጻ ሀሳብ ላይ እያሰላሰለ ነበር። ነገር ግን በድንገት ውቅያኖሱን ሊያጠቁ የሚችል ሰራዊት እንዳለ በምናቡ ተመለከተ። እየሮጠም ወደ ውቅያኖሱ አለቃ በመጓዝ ይህንን እይታ ይነግራቸዋል። እነሱም ለጦርነቱ ይዘጋጃሉ። በንጋታው ጦርነቱ ተካሂዶ ባለ ውቅያኖሶቹ ያሸንፋሉ። ይህንንም በመመልከት ሳንቲያጎ ነው ከዚህ ሁሉ ጉድ ያወጣን ብለው ሾሙት። ብዙ ወርቅና ማዕረግም ሰጡት። አሁን ላይ ሳንቲያጎ የሚፈልገው ነገር ሁሉ አግኝቷል። ገንዘብ አለው፣ የሚወዳት ሴትም አለች። በማህበረሰቡም በጣም የተከበረ ሰው ሆኗል። ትልቅ ስልጣን አለው። ስለዚህ ህይወቱን በዛው ማጠናቀቅ ስለፈለገ እዛ ውሳኔ ላይ ደረሰ። ነገር ግን ለአልኬሚስቱ የታየው ነገር ሌላ ነው። በተልእኮ እንዲቀጥል አሳመነው። አሁን ፋጡማን ብታገባትና በህይወቷ ውስጥ ብትኖር ደስተኛ ትሆናለ። ነገር ግን በፍጹም አትረካም። ወደፊት ህይወትን ተመልሰ ስታየው የዛኔ ህልሜን ተከትዬ ብሄድኩ ኖሮ ብለ ልትጸጸት ትችላለ። እናም ከግብህ አንድ እርምጃ ብቻ ቀርተሃል፣ እባክህን ሂድ አለው። ሳንቲያጎም በዚህ ንግግር ተስማምቶ ተልእኮን ለመቀጠል ወሰነ። ነገር ግን በዚህ ጊዜ ከአልኬሚስቱ ጋር ነበር ጉዞውን የጀመረው። ከሆነ ሰዓት በኋላ ግን መለያየት ነበረባቸው። በልጄ ከዚህ በኋላ ጉዞ ለብቻ ነው የሚሆነው አለው። ከዛ በፊት ግን አንድ ነገር ማድረግ እፈልጋለሁ ብሎ አቅራቢያ ወዳለው ገዳም ገቡ። ከመለያየታቸው በፊት እርሳስ አውጥተው ወደ ወርቅ ቀየረ። ከዛም በአራት ከፍሎ አንድ ለልጁ ሰጠው፣ አንዱን ደግሞ ለመነኩሴ፣ አንዱን ለራሱ ያዘና የቀረውን ደግሞ ገዳም ውስጥ አስቀመጠው። ምናልባት ሳንቲያጎ ያለውን ሀብት እንዳለ ቢያጣ ወደ ገዳሙ ተመልሶ ይህንን ወርቅ እንዲወስድ አለ። በዚህም ከተለያዩ በኋላ ሳንቲያጎ የያዘውን ክፋይ ወርቅ ይዞ ወደ ፒራሚዶቹ ጉዞ ጀመረ። የግብፅ ፒራሚዶቹ ጋር ከደረሰ በኋላም ቁፈራውን ተያያዘው። ምንም ያህል ቢቆፍር ግን ምንም ነገር ሊያገኝ አልቻለም። በሚቆፍርበት ጊዜም ወንበዴዎች መጥተው አልኬሚስቱ የሰጠውን ወርቅ በመውሰድ ልጁን መደብደብ ጀመሩ። የምትቆፍርበት ምክንያትም ወርቅ ስለደበክ ነው ብለው ድብደባቸውን ቀጠሉ። ሳንቲያጎ ምንም አይነት ነገር እዚህ ውስጥ እንዳልደበቀና የሚቆፍርበት ምክንያት በህልሙ ፒራሚዶቹ ስር ወርቅ እንደተደበቀ ስላየን መሆኑን ይነግራቸዋል። ዘራፊዎቹም በሳቅ ሞቱ። ከዘራፊዎቹ ውስጥም አንዱ እየሳቀ እንዲህ አለው፣ በህልም የምታምን ምን አይነት ሞኝ ነህ? ከሁለት ዓመት በፊት እኔም ወደ ስፔን ብሄድና የፈራረሰች ቤተ ክርስቲያን ብፈልግ ከሾላ ዛፍ ስር ሀብት አገኛለሁ ብዬ ህልም አይቼ ነበር። ግን በአንድ ህልም ምክንያት ያንን ሁሉ መንገድ መጓዝ ሞኝ አይደለሁም አለው። ዘራፊዎቹም እየሳቁ ሳንቲያጎን ባለበት ጥለው ጠፉ።
እነሱ ከጠፉ በኋላ ሳንቲያጎ መስሐቅ ጀመረ ቁጭ ብሎ መደሰት ጀመረ ምክንያቱም አሁን ወርቆ የት እንዳለ ከሌባው ሰማ ወርቆ ያለው ህልሙን ሲያይ የነበረበት ቤተክርስቲያን ዛፍ ስር እንደሆነ ተረዳ ስለዚህም ወደ ገዳሙ ተመልሶ የቀረቻውን ወርቆ ወሰደና ወደ ስፔን ጉዞን ጀመረ በቤተክርስቲያኗም ደርሶ በሾላ ዛፏ ስር ቁፈራውን ካከናወነ በኋላ እስከዛሬ ድረስ መከራ የበላበትን ሀብት አገኘ መጀመሪያ ህልሙን ለፈታችለትም ሴት የሀብቱን አንድ አሰረኛ ሰጠና ፋጡማ እየመጣውልሽ ነው ብሎ በጩኸት ደስታውን አበሰረ ታሪኩ በዚህ ያልቃል ከዚህ መጽሐፍ ብዙ የወሰድነው ቁም ነገር እንዳለ አውቃለሁ ከዛ ውስጥ ግን ሶስቱን ብቻ እኔ አንደኛው ከህልማችን አለመዘናጋት ነው ብዙዎቻችን አንዳንድ ጊዜ በስራችን ምቾት ሲሰማን ለመፍታታት የምንወስድበት ሁኔታ ሊያጋጥመን ይችላል መልካም መፍታታት መጥፎ ነገር አይደለም ነገር ግን እውነተኛ አቅማችንን ከመገንዘባችን በፊት ብዙ መፍታታት ከመንገዳችን ሊያስቀረን ይችላል ስለዚህ ምን ጊዜም እጣ ፈንታችሁን አሳዱ የእናንተን ሀብት ፈልጉ ሁለተኛው በጣም ጠቃሚ ትምህርት ደግሞ ልባችሁን ማዳመጥ ነው ልባችሁ የሚፈልገውን ያውቃል የማይፈልገውንም እንደዛው አንዳንድ ጊዜ ከመንገዳችሁ ልትዘናጉ ትችላላችሁ ነገር ግን ልባችሁ እውነቱን ስለሚያውቅ ምልክቶችን ይልክላችኋል ስለዚህ ምልክቶቹን አታፍኑት ሁልጊዜም አዳምጡት ሶስተኛውና በጣም ወሳኙ ትምህርት ደግሞ በህይወት ውስጥ የሆነን ነገር በእውነት ስትፈልግ አጽናፈ ዓለሙ ሁሉ አንተ ያንን ነገር እንድታሳካው ለመርዳት ያሴራል ስለዚህ ምድሪቷን እመኑ እናንተ ለለፋችሁት ነገር ምድሪቷ መልሳ ትከፍላችኋለችና ቪዲዮን ስለተከታተላችሁ እጅጉን አመሰግናለሁ ጠቃሚ ነው ብላችሁ ካሰባችሁ ስክሪኑ ላይ የሚገኙትን ቪዲዮዎች ክሊክ በማድረግ ማየት ትችላላችሁ አመሰግናለሁ ቻው